ውድ ጓደኞቼ እንዴት ናችሁ? ይህ የቁምነገር-G ቲዩብ ነው። ዛሬ የማሳያችሁ ነገር ምንድነው? በስክሪናችሁ ወይም በስልክ ስክሪናችሁ ላይ ስፕሊት ስክሪን እንዴት ማድረግ ይቻላል የሚለውን አሳያችኋለሁ። ስፕሊት ስክሪን ኢን ኤሰንስ በተመሳሳይ በአንድ ስልክ ላይ ሁለት አይነት ፋንክሽን ወይም ሁለት አይነት አፕሊኬሽን መጠቀም ማለት ነው። እሱን እንዴት እንዳሳያችኋለሁ። ይሄን ለማሳየት የተዘጋጀሁት በሁለት አይነት መንገድ ነው። የመጀመሪያው ስልካችሁ ላይ ስፕሊት ስክሪን ማድረግ የሚችል ስልክ ከሆነ እዛው ላይ ስልካችሁ ላይ ምንም አፕሊኬሽን ሳትጠቀሙ እሱን አሳያችኋለሁ። ሁለተኛው ስፕሊት ስክሪን ማድረግ የማይችል ከሆነ አፕሊኬሽን ተጠቅመን እሱን እንዴት ስፕሊት ስክሪን ማድረግ ይቻላል የሚለውን አሳያችኋለሁ ማለት ነው። ስለዚህ ወደ መጀመሪያው ሲሄድ ስልካችሁ ላይ ስፕሊት ስክሪን ማድረግ የሚችል ከሆነ ስልካችሁን በዚህ መንገድ ስፕሊት ስክሪን ማድረግ ትችላላችሁ ማለት ነው። ስለዚህ ሪሰንት ፋይል ላይ ትገባላችሁ። ሪሰንት ፋይል ማለት እዚች ጋር ያለችባትን የምታያችሁ ከሆነ እዚህ ጋር ሪሰንት ፋይል ላይ ክሊክ ታደርጋላችሁ። ሪሰንት ፋይል ላይ አንዴ ክሊክ አደረኩኝ። ክሊክ ካደረጋችሁ በኋላ ሪሰንት ፋይል ላይ ያሉት ይመጣሉ በዝርዝር። ስለዚህ እናንተ ከምትፈልጉት ላይ ከአንዱ ላይ ጫን አድርጋችሁ ትይዛላችሁ ማለት ነው። ለምሳሌ እኔ እዚህ ዩቲዩብ ላይ ጫን አድርጌ ሊያዝ ጫን አድርጌ ከላይ በኩል ጫን አድርጌ ይዘው እንደዚህ በዚህ መልኩ ይመጣል ማለት ነው። ስለዚህ ምን ይላል እዛ ጋር ኦፕን ኢን ስፕሊት ስክሪን ቪው ይላል። ይሄ የሚሆነው ምንድነው? ስልካችሁ ባይሰልፍ ስፕሊት ስክሪን ማድረግ የሚችል ከሆነ ነው። እንደየስልኩ አይነትና እንደየማኑፋክቸሩ አይነት ስለሚለያይ አንዳንዶቹ ስፕሊት ስክሪን የሌላቸው አሉ፣ አንዳንዶቹ ደግሞ እንደዚህ ልክ እንደኔ ያላቸው አሉ ማለት ነው። እሱን እናያለን። ስለዚህ ምንድነው የምናደርገው? እዛው ጋር ስፕሊት ስክሪን ለማድረግ እንደየስልኩ አይነት እንደሚለያይ ነግሬያችኋለሁ። ስለዚህ እሱን ተጠቀማላችሁ ማለት ነው። ስለዚህ እዚህ ልክ ዩቲዩብ ላይ ጫን እንዳልኳቸው ኦፕን ኦን ስፕሊት ስክሪን ትላለች። እሷን ክሊክ አደርጋለሁ ማለት ነው። እሱን ክሊክ ካደረጋችሁ በኋላ ሁለተኛው ኬዝ እዛው ላይ የምትጠቀሙትን ሁለት አፕሊኬሽን በተመሳሳይ ስክሪን አይደለም የምንጠቀመው። ስለዚህ የምትጠቀሙትን ፕረስ ታደርጉና አንዱን ወደ ታች ሳብ ታደርጉታላችሁ ማለት ነው። አሁን ሁለቱም ስፕሊት ስክሪን ሆኗል ማለት ነው። እንደምታዩት በዚህኛው ጎን የዩቲዩብ ዳታዎች አሉ። የምትፈልጉትን የዩቲዩብን ድምጽ እየሰማችሁ በዚህኛው ጎን ደግሞ የፌስቡክ ዳታዎች አሉ። ፌስቡክን መመለስ ትችላላችሁ ማለት ነው። የዩቲዩብ ሳውንድ ወይም ድምጹን እያጫወታችሁ ፌስቡክ መልእክት ካላችሁ በዚህ መንገድ ፌስቡክን መመለስ ወይም የምትፈልጉትን ሰርች ማድረግ ትችላላችሁ ማለት ነው። ይሄን ነው የሚመስለው። ስለዚህ እዚህ ጋር ያለችው ስፕሊት ስክሪኗ ማጥበብ ማስፋት ትችላላችሁ። እንደዚህ እንደምታየው ማጥበብ ማስፋት የምትፈልጉት ፋንክሽን ለማየት ታጠቡታላችሁ። ኦር ዩቲዩብን ደግሞ ጠበብ አድርጋችሁ ፌስቡክን ሰፋ አድርጋችሁ ማየት ከፈለጋችሁ በዚህ መንገድ ታጠቡታላችሁ ማለት ነው፣ እንደናንተ ፍላጎት። ስለዚህ ስፕሊት ስክሪኗ ማጥበብ ማስፋት ትችላላችሁ። በዚህ መንገድ ነው እንቅስቃሴው። ይሄ ምንድነው? ስልካችሁ ላይ ስፕሊት ስክሪን ማድረግ የሚችል ከሆነ ነው የሚያሳየው። ስልካችሁ ስፕሊት ስክሪን ማድረግ የሚችል ከሆነ በዚህ መንገድ ስፕሊት ስክሪን አድርጋችሁ መጠቀም ትችላላችሁ ማለት ነው። ሁለት አፕሊኬሽን በአንድ ስክሪን ላይ በተመሳሳይ ሰዓት መጠቀም እንደምትችሉ ያሳያል። ስጨርሱ ቀጥታ የማትፈልጉትን ወደ ታች ማጥፋት ነው። አሁን ቀጥታ ያው ዩቲዩብን ወደ ኖርማሉ ተመልሷል ማለት ነው። ይሄን ነው የሚመስለው የመጀመሪያው። ይሄ ማለት ስልካችሁ ላይ ስፕሊት ስክሪን መጠቀም የሚችል ከሆነ ነው። መጠቀም የማይችል ከሆነ ደግሞ ምንድነው? አፕሊኬሽን እናወርዳለን። አፕሊኬሽኑ የፕሌይ ስቶር ላይ ይኖራል። ስለዚህ ፕሌይ ስቶር ላይ ክሊክ እናደርግና ሰርች እናደርጋለን ማለት ነው። እዚህ ጋር እንደምታዩት ፕሌይ ስቶር ላይ አንዴ ክሊክ አደርጋለሁ። ዘን ሰርች በተኑ ላይ ስፕሊት ስክሪን የሚል ሰርች አደርጋለሁ ማለት ነው። ከዚህ በፊት እኔ ዳውንሎድ አድርጌ ስለተጠቀምኩበት ስፕሊት ስክሪን ምትላለች፣ እሷን ሰርች አድርጌ ዳውንሎድ አደርጋለሁ ማለት ነው። ይሄው ኢንስቶል እያደረኩት ነው። ኢንስቶል ከሆነ በኋላ እንዴት እንደሆነ እናያለን። ይህ የቁም ነገር ቲዩብ ነው። ሀሳቡ ከተመቻችሁ ሰብስክራይብ በማድረግ እና ላይክ በማድረግ ዩቲዩብን ያሳድጉ። ለጓደኞቻችሁ እንዲደርስ ደግሞ ደውሏ ምልክቷን ጫን በማለት ኦል የሚለውን ንኩና ምጭነው ቪዲዮ ይደርሳችኋል። ከዛ ለሁሉም ጓደኞቻችሁ ሼር ታረጉታላችሁ ማለት ነው። አሁን እንደምታዩት ስፕሊት ስክሪኗ ኢንስቶል እያደረገች ነው።
ስፕሊት ስክሪን ኢንስቶል እያደረገች ነው። እሷ ከጨረሰች በኋላ እንዴት እንደሚሰራ አሳያችኋለሁ ማለት በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። ቀጥታ ወደዛ እንሄዳለን። አሁን ኢንስቶል ማለት መለሳለሁ ወደ ስልኬ ስመለስ እዚች ጋር አገኘኋት ኢንስቶል የሆነችውን እዚች ጋር እንደምታዩት ያያችኋት ነው። ስፕሊት ስክሪን ሆና ስፕሊት ስክሪንና ወርዳ እዚች ጋር አገኘታለሁ ማለት ነው። አያችኋት? እስኪ ላዝሮ ስልኩን ስክሪን ላንድስኬፕ አድርገው የበለጠ እንዲታያችሁ ለማድረግ አፕሊኬሽን አወርዳልኛለች። እሱን ላንድስኬፕ አድርገውና ለእናንተ እንዲታያችሁ ይሄው ላንድስኬፕ አድርጌዋለሁ። ከዛ ባሻገር ምንድነው ኦኬ ይዘገያል እንትና ይቻት አሁን ስፕሊት ስክሪን አመጣለች። ስለዚህ ስፕሊት ስክሪን አንዴ ክሊክ አድርጌ ከፍታታለሁ ማለት ነው። ስፕሊት ስክሪኗን እዚህ ጋር እንደምታዩት አንዴ ክሊክ አድርጌ ከፍታታለሁ። አሁን ስፕሊት ስክሪኗ ተከፍታለች። እሷ ከተከፈተች በኋላ ምንድነው የምናደርገው? ኦፕን ማድረግ አለብኝ። ታያችኋል እዚህ ጋር ስፕሊት ስክሪኗ አሁን እቺ ኦፍ ናች። ስለዚህ እቺን አክቲቬት ማድረግ ይጠበቅብኛል ማለት ነው። አክቲቬት ለማድረግ እዛው ጋር ክሊክ አደርጋታለሁ። እዚህ ጋር አንዴ ክሊክ አደርጋታለሁ። ከዛ ኦፕን ኢን አንድሮይድ ሴቲንግ ትላለች። እቺን ኦፕን አደርጋታለሁ ማለት ነው። ይሄው አሁን ስልኳ ኦፕን ሆናለች። ከዚህ በኋላ ምንድነው ታች ጋር ትሄድና ኢንስቶል ሰርቪስ ምትላለች። እነሱ ጋር ኢንስቶል ሰርቪስን ክሊክ አደርጋለሁ ማለት ነው። ያው እዚህ ጋር ኢንስቶል ሰርቪስን ክሊክ አድርጌታለሁ። ከዛ በኋላ ስፕሊት ስክሪን የምትለውን ኦን አደርጋለሁ። ታያችኋለች። ስፕሊት ስክሪን አሁን እዚህ ጋር ኦፍ ናት ያለችው፣ እሷን ግዴታ ኦን አደርጋታለሁ። ኦን ሳደርጋት በዚህ መልኩ ይመጣልኛል። ኦኬ እላለሁ ማለት ነው። ኦኬ እላታለሁ። ኦኬ ካልኳት በኋላ ወደዚህ ስመለስ እሷ ኦን ሆናለች። አሁን ኦልሞስት ፋንክሽን ለማድረግ እየሞከረች ነው። ዘን ከዚህ በኋላ እዚህ ጋር ምንድነው ሎንግ ፕረስ የምትላለች እሷን ክሊክ አንዴ ክሊክ አደርጋታለሁ። ሎንግ ፕረስ የምትለዋን ይታያችኋል። እዚህ ይችላል ሎንግ ፕረስ የምትለዋን አንዴ ክሊክ አደርጋታለሁ ማለት ነው። እሷን አንዴ ክሊክ አደርጋታለሁ። እሷን ክሊክ ሳደርጋት እንደምታዩት ስክሪናችሁ ምን ሊመስል እንደሚችል ራፍ እያሳያችሁ ነው። እቺ ስክሪኑ ምን ሊመስል እንደሚችል ራፍ እያሳያችሁ ነው። ስለዚህ እዚህ ጋር እንደምታዩት ባክ ላይ ሎንግ ላርግላችሁ፣ ሆም ላይ ሎንግ ላርግላችሁ ወይስ ኦቨርቪው ላይ ሎንግ ላርግላችሁ የሚል አለ። እሱ ጋር እንደምታዩት እዚህ ጋር ባክ ላይ ኦር ሆም ላይ ኦር ኦቨርቪው ላይ ወይም ሪሰንት ፋይላችሁ ላይ ሎንግ ፕረስ ታደርጉኝ ይላል። እናንተ ከመፈልጉት ቦታ ማድረግ ትችላላችሁ። እኔ ባክ ላይ ኦኬ ብያታለሁ። ባክ ላይ ሎንግ ፕረስ አድርግ እንዲመጣልኝ ማለት ነው። አሁን ባኳን እቻት አሁን ኦፍ ናት። አንዴ ክሊክ አረጋታለሁ። አንዴ ክሊክ ሳረግ ኦን ትሆናለች። አንዴ ክሊክ አረጋታለሁ። ኦን ስትሆን ትበራለች ማለት ነው። ያያችኋት ነው። እቺን አንዴ ክሊክ አረጋታለሁ። ዘን ኦን ትሆናለች ማለት ነው። ስክሪን መደሩ እየዘገየብኝ ነው እናንተ ጋር። ይሄው አሁን ኦን ሆናለች። ቀጥታ አሁን እመለሳለሁ ማለት ነው። ይሄን ከጨረስኩ በኋላ እመለሳለሁ። ኦን ሆናለች። ቀጥታ ወደ ኖርማሉ እመለሳለሁ። ይሄው ተመለስኩ። እሺ ውድ ጓደኞቼ በመቀጠል እናያለን። ይሄን የቁም ነገር ቲዩብን ለማሳደግ ሰብስክራይብ፣ ላይክ እና ሼር አድርጉ ለሁሉም ጓደኞቻችሁ እንዲደርስ። ከዛ በኋላ የምትፈልጉትን አፕሊኬሽን ላይ ትከፍታላችሁ። ለምሳሌ ዩቲዩብን ለኔ እዚህ ጋር ዩቲዩብ ላይ ነኝ ያለሁት። ዩቲዩብ እያየው ሌላ አፕሊኬሽን ነው ማስገባት የፈለኩት። ስለዚህ ቅድም ባኳን አይደል ኦን ያደረግ ነው።
ስለዚህ በአኳን ሎንግ ፕሬስ ይዛታለሁ ማለት ነው። በአኳን ሎንግ ፕሬስ ይዛት ስፕሊት ማድረግ የምፈልገውን አፕሊኬሽን እዚህ ጋር ታስገባላችሁ ማለት ነው። ስፕሊት ማድረግ የምትችሉትን አፕሊኬሽን ታስገባላችሁ። እስኪ ዋትስአፕ እናድርገው። እስኪ አሁን አያችሁት ዋትስአፕ ላይ ክሊክ ሳደርገው ዋትስአፕ በዚህ በልኩ መጥቶልኛል ማለት ነው። ይሄ አፕሊኬሽን ተጠቅሜ ነው ይታያችኋል። ስፕሊት ስክሪኑን ስፕሊት አድርጎ ለሁለት ከፍሎልኛል። ስለዚህ በዚህኛው በኩል የዩቲዩብን ዳታ ማየት እችላለሁ። በዚህኛው በኩል እንደምታዩት፣ በዚህኛው በኩል ደግሞ የዋትስአፕን ዳታ ማየት እችላለሁ ማለት ነው። ስለዚህ ይሄ ነው በአንድ እንትን ላይ ስፕሊት ስክሪን አድርገን እንዴት መጠቀም እንችላለን የሚለውን ይህን ይመስላል የዛሬው። በአፕሊኬሽን ተጠቅመን ማሳየት እንደምንችል ማየት በተመሳሳይ ማየት እንደምንችል ይሄን ነው ይመስለው። ከተመቻችሁ ሀሳቡ እና አይዲያው ከተመቻችሁ ትምህርቱ በደንብ ግልጽ ከሆነላችሁ ይሄን ነው ይመስለው። የምትፈልጉት እና የተለየ ደግሞ ጥያቄ ካላችሁ ኮሜንት ላይ ያስቀምጡልኝ። በተቻለ አቅም ሪፈር አድርጌ ለመመለስ ሞክራለሁ ማለት ነው። ያው ስፕሊት ስክሪን ሲጨርሱ ኦፍ ማለት ትችላላችሁ። በዚህ መንገድ ወደ ታች ሳብ አድርጋችሁ ወደ ማትፈልጉትን ታስገቡታላችሁ ማለት ነው ወደ ስልካችሁ። ስለዚህ ይሄን ነው መስለው። ጥያቄ ያለው ካለ ኮሜንት ላይ መጻፍ ይችላል። በተቻለኛ አቅም ሪፈር አድርጌ ለመመለስ ሞክራለሁ። ስላዳመጣችሁኝ አመሰግናለሁ። የቁም ነገር ቲዩብን አሳድጉ፣ ሰብስክራይብ፣ ሼር አድርጉ፣ ኮሜንት ላይ ጻፉልኝ። አመሰግናለሁ። ባይ ባይ። ሰላም ሁኑ።